ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የሚለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋና አቀርባለሁኝ። ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህን የመሰለ በጣም ቆንጆ ቁርስ አሰራር ነው። ለቁርስም ለመክሰስም መጠቀም እንችላለን እና ቀለል አድርጌ ነው የሰራሁት። አሁን በቀጥታ ወደ አሰራራችን እንግባ። በቅድሚያ ይሄው እዚህ ጋር ዳቦ አዘጋጅቻለሁኝ። እንደዚህ ማንኛውንም አይነት ዳቦ መጠቀም እንችላለን የምንፈልገው። ከዛ ዳቦውን እንደዚህ እያደረግን ከውስጥ ያለችዋን እየቆረጥን እናወጣለን። ይሄው እንደዚህ እያደረግን በሚመቸን ሰፋም ጠበብ ማድረግ እንችላለን እንደ ፍላጎታችን። ይሄው ከዛ እንደዚህ እያደረግን ሁለቱንም እንጠቀመዋለን። ስለዚህ ምንም የሚጣል ነገር የለም እና ዋናው ነገር እንደዚህ ቆርጦ አስተካክሎ ማውጣት ነው። ያላችሁ እንደዚህ እያደረግን ሁሉንም አስተካክዬ እቆርጣለሁኝ። እናንተ በምትፈልጉት መጠን አሁን እኔ እዚህ ጋር ያቀረብኩት አራት ስላይስ ነው። እናንተ ግን እንደ ቤተሰባችሁ እና እንደምትፈልጉት መጠን አድርጋችሁ መስራት ትችላላችሁ። ከዛ በመቀጠል ይሄው እዚህ ጋር እንቁላል አራት እንቁላሎችን አዘጋጅቻለሁኝ እና እንቁላሉን እንደዚህ እየሰበርኩኝ ሳህኔ ላይ አደርጋለሁኝ። ልክ ዳቦውን በጨመርን ቁጥር እንቁላሉንም እንጨምራለን። ይሄም 1/6 ይሰራል እና እናንተ እንደምትሰሩት መጠን ከፍና ዝቅ ማድረግ ትችላላችሁ። ማወፈርም ማሳሳትም ይቻላል። አሁን ይሄው እንደዚህ እንቁላሉን አዘጋጅቻለሁኝ። ሌሎች የሚጨማምራቸው ነገሮች ሽንኩርት ከትፌ አዘጋጅቻለሁ እና አራት አይነት ቃሪያዎችን ከታትፌ አዘጋጅቻለሁኝ። አሁን የሚያስፈልገንን ነገር እንጨምርና ሚክስ እናደርጋለን። መጀመሪያ እንቁላሉን እንደዚህ በደንብ አድርጌ እመታዋለሁኝ። አሁን ይኸው እንቁላሌ መትቼዋለሁኝ። ከዛ እንዳለ ሁሉ ቬጅተብል ስለሆነ ለጤናችንም ቆንጆ ነው የሚሆነው። ስለዚህ ቃሪያዎቼን እና ሽንኩርቴን በምፈልገው መጠን አድርጋለሁኝ። እናንተ ማብዛትም ማሳነስም እንዳልኳችሁ ይቻላል እንደ ፍላጎታችን ነው። እና ይኸው ሽንኩርት ነጣ የሚለውን ሽንኩርት ነው የተጠቀምኩት። ስለዚህ አሁን እንደዚህ አዋህዳቸዋለሁኝ። አሁን ደግሞ ብላክ ፔፐር ትንሽዬ አደርግበታለሁኝ እና ጨው የሚበቃኝን ያክል ማለት ነው። ዳቦ የራሱ ጣዕም ስላለው ለዚህ ለእንቁላሉ የሚበቃኝን ያህል ነው ማረገው። ከዛ እሱንም ቆንጆ አድርጌ እንደዚህ አዋህደዋለሁኝ። ያው በደንብ አድርጌ አዋህጀዋለሁኝ። አሁን በቀጥታ ወደ መስራቱ እንገባለን። እዚህ ጋር መጥበሻዬን አዘጋጅቻለሁኝ። መጥበሻዬ ግሎልኛል። ስለዚህ እንደዚህ ዳቦ ከዳር ያለውን አድርግና ከዛ እንቁላሉን አድርገዋለሁኝ። ይኸው እንቁላሉን መሀል ላይ ነው የምናደርገው። እንደምታዩት አትክልት ነው በቃ አብዛኛው እና በጣም ደስ ይላል። ስለዚህ ቆንጆ የሚጠቅመን ነገር ነው የሚሆንልን። ይሄው እንደዚህ እያደረግን ሁለቱም ላይ እንሞላለን። ይኸውላችሁ እንደዚህ አድርጌ ሁለቱንም ሁለት አድርጌዋለሁ። ከዛ የተወሰነ ደቂቃ እናበስለዋለን በዚህ ሳይድ። ከዛ ቆርጠን ያወጣነውን ዳቦ መልሰን እናደርገዋለን።
ሌሎች ነገሮችን መጠቀም ከፈለጋችሁ ስቴክ የሚያደርግ ነገር መጠቀም ትችላላችሁ። እኔ ግን ስላልፈለኩኝ በዚህ ብቻ ልሰራ ስለፈለኩ ነው። እና ከላይ ደግሞ እንደዚህ ከኋላ ያለውን ፓርት በመጠኑ ሳናበዛ እንደዚህ ያደረግን እናረግበታለን። ይሁንላችሁ ነው ብዙ አይደለም ያደረኩት፣ ምክንያቱም ከስር ብዙ ስላደረኩኝ ከላይ ብዙ ማድረግ እንችላለን፣ ግን መጠነኛ ነው ማድረግ የፈለኩት። ይሄው እንደምታውቁት ይሄን ያህል አድርጌያለሁኝ። አሁን እስኪደርስልን ድረስ ነው የምንጠብቀው። ሲደርስልን እንገለብጣለን። ይሄው አሁን ደርሷል። እንደዚህ እንገለብጥና እናበስለዋለን። ይሁንላችሁ እንደምታውቁት ይሄንን ይመስላል አንደኛው እንትን እና ሁለተኛውንም ይሄው እንደምታውቁት እንደዚህ አድርጌ ገልብጫለሁኝ። በጣም ቆንጆ ነው፣ ጤናማ ነው፣ በዛ ላይ የሚጣፍጥ ነው። ማንኛውም ሰው ደግሞ መመገብ የሚችለውና ማንም መስራት የሚችለው ነገር ነው። እና እንደዚህ እያገለባበጥን በሁለቱም ሳይድ መሃል ላይ እንቁላሉ ሳይበስል እንዳይቀር ማለት ነው በደንብ እናበስለዋለን። አንዳንዴ እንደዚሁ በጣም ወፈር ስናደርገው በተለይ እንቁላሉ ላይበስል ይችላል። እና ደስ ይላል እንድንመገብ እንደዚህ እያገለባበጥን ቃርገን ማብሰል። ያውላችሁ ሁለቱም አንድ አይነት ቆንጆ ሆኖ ነው እየበሰለልኛል። እንዳልኳችሁ እስኪ በስል ድረስ ግን እያገለባበጥን ብናበስለው አሪፍ ነው። ብዙ ጊዜ እንደዚህ ስናበስል እሳታችንን መጥነን እንደዚህ ገልበጥ ገልበጥ እያደረግን ማብሰል አለብን። ምንንም ነገር ስንሰራ ማንንም የሰራውን ነገር ሁሉም ሰው መስራት ይችላል፣ ግን አሰራሩን ተከትሎ መስራት ላይ ብቻ ስለሆነ ማለት ነው መሰረቱ። እዛ ይኸውላችሁ እንደዚህ ቆንጆ አድርጌ እኔ ገልበጥ ገልበጥ እያረኩ ቃ አድርጌ ኦልሞስት አብስየዋለሁኝ። አሁን እንደምታዩት ቆንጆ ሆኖ በስሏል። ይበቃዋል። ይሄኛውን እናወጣውና ከዛ በኋላ ደግሞ ወደሚቀጥለው እንሄዳለን። እና ይኸውላችሁ ይሄንን መስሎ ቆንጆ ሆኖ ነው የደረሰልኝ። ሌላውንም ልክ እንደዚህ እያደረግን እናበስላለን። ይኸው እኔ አብስዬ የተወሰነውን ያሳየኋችሁ፣ ግን አንድ አይነት ነው የሚሆነው። ልክ እንደዛ ከሰራ ነው አንድ አይነት ነገር መስራት እንችላለን። በዛ ላይ በጣም ቆንጆ ነው፣ ይጣፍጣል። ልጆች በጣም ቀሏቸው ነው የሚመገቡት፣ እንዲሁም ለአዋቂ እና እናንተ የምትፈልጉትን ነገር ሌላ ነገር መጨመር ከፈለጋችሁ መጨማመርም ይቻላል። እንደዚህ ቀለል አድርገን በተለይ አሁን ቤት ምንም በሌለን ሰዓት እንደዚህ እያደረግን መመገብ እንችላለን። እኔ በጣም ወድጄዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ላይክ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሐሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁሉ ጊዜው በሐሳብ መስጫ ሳጥኑ ስር አስቀምጡልኝ፣ ጥያቄዎቻችሁን እመልሳለሁኝ። ሐሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ባይ ባይ ዶቼ።